ቀዳሜ ጥቅምት 13 2013 ዓመተ ምህረት እስክንድር ነጋ ኢትዮጵያ ሌላ ላቲን አሜሪካን ሌላ በሚል ርዕስ በፍትህ መጽሔት 3ኛ ዓመት ቁጥር 103 ጥቅምት 2013 ዓመተ ምህረት እትም ያቀረበውን ጽሑፍ እንደሚከተለው ይዘናል። ኢትዮጵያ ሌላ ላቲን ሌላ ከእስክንድር ነጋ። እነ እስክንድር ነጋ በተከሰሱበት ብሔርና ሃይማኖትን መሰረት ያደረገ የእርስ በርስ ግጭት ማነሳሳትና የሽብር ወንጀል ያቃቢ ህግ ምስክር ለሆኑ 21 ግለሰቦች በአዋጅ ቁጥር 699 ዝባር 2003 አንቀጽ 61 ለ መሰረት ጥበቃ የተደረገላቸው መሆኑን የጥበቃ አይነቱም በአዋጅ አንቀጽ 4 1 ሺ መሰረት ሁሉም ምስክሮች ማንነታቸው እንዳይገለጽ በማድረግ 16 ምስክሮች በዝግ ችሎት ቀሪዎች 5 ምስክሮች ደግሞ በአካል ሳይታዩ ከመጋረጃ በስተጀርባ ሆነው እንዲሰሙ ማድረግን አሳውቃለሁ። ይህ አቃቢ ህግ መስከረም 4 ቀን 2013 ዓመተ ምህረት ለፌደራል ከፍተኛ ፍርድ ቤት ባስገባው ደብዳቤ ተገለጸ ነው። በሀገሪቱ ህግም ሆነ በፈረመቻቸው ዓለም አቀፍ ህጎችና ኮንቬንሽኖች ብሔርና ሃይማኖትን መሰረት ያደረገ የእርስ በርስ ግጭት ወይም በዘር ማጥፋት ጄኖሳይድ ወይም በሰው ዘር ላይ የተፈጸመ ወንጀል ክራይም አገንስት ሂዩማኒቲ በሚሉ የህግ ማዕቀፎች ስር የሚታዩ መሆናቸው ይታወቃል። እንደዚህ አይነቶችን ክሶች በሚመለከት ኢትዮጵያም ተመክሮውን በተግባር ከቀሰሙ ጥቂት ሀገራት መሃል የምትመደብ መሆኗን ልብ ይሏል። በተለይ በ1983 ዓመተ ምህረት የደርግ መንግስት ከወደቀ በኋላ በተለምዶ የቀይ ሽብር ወንጀለኞች ተብለው የሚታወቁትን የሰብአዊ መብት ጥሰቶች ወደ ዘር ማጥፋት ክሶች ተቀይረው በእጅጉ ከተለጠጠ የሙግት ሂደት በኋላ ብይን መሰጠቱ ይታወሳል። በቀይ ሽብር የክርክር ሂደቶች ምስክሮች በዝግ ችሎትም ሆነ ከመጋረጃ ጀርባ እንዲመሰክሩ አልተጠየቀም። ይልቁንም በግልጽ ችሎት ማንነታቸውና ምስላቸው በመገናኛ ብዙሃን ጭምር እንዲተላለፍ ተደርጎ ቢመሰክሩም የደረሰባቸው አንዳችም ጥቃት የለም። ይህንን ጉዳይ በዚህ አውድ ያነሳሁት ሐሳቤን ይበልጥ ስለሚያፍታታው ነው። ምክንያቱም የቀይ ሽብር ወንጀል በብዛት በአንድ ቀበሌ ነዋሪዎች መካከል የተፈጸሙ ሲሆን የጥፋተኝነት ውሳኔ የተላለፈባቸው ተከሳሾችም ፍርዳቸውን ጨርሰው ወደ ቀበሌያቸው በመመለስ ከመሰከሩባቸው ጎረቤቶቻቸው ጋር በሰላም እየኖሩ ነው። ይህም በኢትዮጵያ ምስክሮች ላይ የበቀል እርምጃ የመውሰድ ባህልም ሆነ ተሞክሮ እንደሌለ ያስረግጣል። ይሁንና ከተጠቀስኩት ሁኔታ በተጻራሪ በእኛ ክስ ላይ የሚቀርቡ ምስክሮች ከመጋረጃ ጀርባና በዚህ ችሎት እንዲሰሙ አቃቢ ህግ ያቀረበው ጥያቄ መነሾ ከቅንነት ነው ቢባል እንኳን በላቲን አሜሪካ በአደንዛዥ እጽ ክሶች ዙሪያ ያሉ ተሞክሮችን መሰረት ያደረገ እንጂ ከኛ ሀገር ጋር የሚያገናኙ ምንም አይነት ግጥምጥሞሽ የለውም። ኩነቱ እየተተረጎመ ያለው ከአውዱ ወይም ኮንቴክስቱ ተገንጥሎ እንደሆነ ግልጽ ነው። ኢትዮጵያ ሌላ ላቲን ሌላ ተጨማሪ ማሳያ ካስፈለገ በጀርመንና በሩዋንዳ ብሔርንና ሃይማኖትን መሰረት አድርገው የዘር ማጥፋት ወንጀሎችን የፈጸሙ ተከሳሾች ላይ የቀረቡ ክሶች በሙሉ በግልጽ ችሎት የተካሄዱ እንደነበረ ለማስታወስ ወዳለሁ። በርግጥ በጀርመንም ሆነ በሩዋንዳ በመስክሮች ላይ ከፍተኛ ተጽዕኖና የደህንነት ችግር እንደነበረ አልዘነጋሁም። ነገር ግን ክሱ ፋይዳ የሚኖረው በአንድ በኩል ጥፋተኞች ላይ ተባባሪ ቅጣት በመበየን ተጠያቂነትን በማስፈን ሲሆን፣ በሌላ በኩል የፍርድ ቤቱ ውሳኔ በህዝብ ተቀባይነት አግኝቶ ተመሳሳይ ወንጀል እንዳይፈጸም ዲፌንስ ኢፌክት የሚኖረው ፍትሃዊ ነው ተብሎ ሲታመንበት ብቻ መሆኑን ከግምት በማስገባት ነበር። ስለዚህም የሙግት ሂደት ሙሉ በሙሉ በግልጽ ችሎት ታይቶ ከየትኛውም ወገን ጥርጣሬና የሴራ መላምት የጸዳ ማድረግ አማራጭ የሌለው እርምጃ ሆኖ ተገኝቷል። ከኛ ክስ ጋር በተያያዘ አቃቢ ህግ የመረጠው ግን ከዓለም አቀፍ ተሞክሮ በተቃራኒ መጓዝን ነው። የዚህ ኡነት ደግሞ እንኳን ዘምቦብሽ እንደውም ጤዛነሽ እንዲሉ አያሌ ጥያቄዎች የሚነሱበትን የፍትህ ስርዓት ይበልጥ የሚጎዳና ጥርጣሬ ላይ የሚጥር መሆኑ ሳይታለም የተፈታ ነው። በርግጥ ይህንን ጉዳይ እዚህ ዘረዘርኩት ከአቃቢ ህግ ተሰወረ ሆኖ አይደለም። ምስክሮቹ በዝግ ችሎት ከመጋረጃ ጀርባ እንዲታዩለት የፈለገው በሁኔታዎች አስገዳጅነት መሆኑ ሊታወቅለት ይገባል ብዬ ስለማምን እንጂ። ሁላችንም እንደምናስተውሰው ክሱ የተመሰረተለት አቃቢ ህግ ለፍርድ ቤቱ በሰጠው ቃል ምንም እንኳን በቅድመ ምርመራው ወቅት ምስክሮቹን በዝግ ችሎት ያሰማ ቢሆንም መደበኛው የክስ መዝገብ መታየት ሲጀመር ሂደቱ ሙሉ ለሙሉ በግልጽ ችሎት እንደሚካሄድ ተናግሮ ነበር። ቃሉን አጥፎ የዝግ ችሎትና በመጋረጃ በጀርባ ጥያቄ ያነሳው በሂደት ነው። ይህ ለምን ሆነ
ብለን ስንጠይቅ የምናገኘው ምላሽ በቀድመ ምርመራው በዝግ ችሎት ባቀረባቸው ምስክሮች ብቃት ላይ ካለው ስጋት አቋያ መሆኑን ለመረዳት አያዳግትም። በወቅቱ ተከሳሾች ለቀረቡባቸው አጥቂ ምስክሮች መስቀለኛ ጥያቄዎችን ያልጠየቁ ቢሆንም ፍርድ ቤቱ በራሱ ተነሳሽነት ያቀረባቸውን የማጣሪያ ጥያቄዎች መመለስ ተቸግረው በአቃቢ ሕግ ላይ ከፍተኛ ስጋት ፈጥረው የነበረ መሆኑ የቅርብ ጊዜ ትውስታችን ነው። ይህ ሁኔታም ከተከሳሾች መስቀለኛ ጥያቄዎች ቀርቦላቸው ቢሆን ኖሮ የአቃቢ ሕግን ክስ ገና ከመነሻው ባዶ ሊያስቀር ይችል እንደነበር በገሃድ አሳይቷል። በርግጥ የሚገርመው ግን ይህንን ስጋት አስቀድሞ ተሳቢ ያደረገ በሚመስል መልኩ የቀድመ ምርመራው ሂደት ከህግ በተጻራሪ ማቅረብ የተጣለበት መሆኑ ነበር። እንዴት የሚለውን ጥያቄ ከዚህ በታች አብራራዋለሁ። በአዋጅ ቁጥር 699 እዝባር 2010 ዓ.ም መሰረት ምስክሮች በዝግ ችሎትና ከመጋረጃ በጀርባ ቃላቸውን እንዲሰጡ የሚደረገው ለደህንነታቸው ተብሎ ማንነታቸውን ለመደበቅ ሲባል ብቻ መሆኑ በማያሻማ መልኩ የተጠቀሰ ቢሆንም ከአዋጁ መንፈስና ዓላማ ባፈነገጠ ተዛዝ መገናኛ ብዙሃን በሌላ ክፍል ተቀምጠው የምስክሮቹን ቃልና የቀረበላቸውን መስቀለኛ ጥያቄዎች እንዳይከታተሉ ተከልክለዋል። ይባስ ብሎ የምስክርነት ቃል እንዳይሰማ በደፈናው ከመዘገብ ባለፈ ዝርዝር ነገሮችን እንዳይዘግቡ ማዕቀብ ተጥሎባቸዋል። አቃቤ ሕግ አሁን በዋናነት የፈለገው ማለትም ከምስክሮቹ ደህንነትም በላይ ህገወጡ እቀባ ባለበት ሁኔታ ከህዝብ ተደብቆ ምስክር ተብዮቹን ማሰማት ነው። ይህ ፈጽሞ ሊፈቀድለት አይገባም ብለን ስለምናምን እንዲሁም የተከሰስንበት መዝገብ ፍትህን በማከለ ለመንገድ እንዲሄድና ውጤቱ በህዝብና በታሪክ ተቀባይነት እንዲኖረው ሁለት የመፍትሄ ሐሳቦችን እናቀርባለን። አንደኛ የምስክሮችን ጥበቃ በሚመለከት በአዋጅ ቁጥር 699 እዝባር 2003 መሰረት የጥበቃ እርምጃዎችን እንዲፈቅድ ስልጣን የተሰጠው ለጠቅላይ አቃቢ ሕግ መሆኑ የተደነገገ ቢሆንም ጥበቃዎቹ በፍትህ አሰጣጡ ላይ ተጽዕኖ አሳድረዋል ብሎ ሲያምን ፍርድ ቤት የማስተካከያ እርምጃ እንዳይወስድ በአዋጅ መንፈስ ስፕሪት ኦፍ ዘ ሎው በሚለው አልተከለከለም። ስለዚህም ክሱ ብሔርና ሃይማኖትን መሰረት አድርገው ከተፈጸሙ ጥቃቶች ጋር በቀጥታ የተያያዘ መሆኑን ከግምት በማስገባት የክርክሩ ሂደት ሙሉ ለሙሉ በግልጽ ችሎት እንዲካሄድ በፍርድ ቤቱ ወይም በራሱ በአቃቢ ሕግ ትዕዛዝ እንዲሰጥ እንጠይቃለን። ሁለተኛ የመገናኛ ብዙሃንን ሽፋን በሚመለከት ምስክር የመሰማቱ ሂደት በግልጽም ሆነ በዝግ ችሎት ይካሄድ፣ በቅድመ ምርመራው ጊዜ በመገናኛ ብዙሃን ላይ ተጥሎ የነበረው ገደብ ሙሉ ለሙሉ ሊነሳ ይገባል። ምስክሮቹ የሚሰሙት በዝግ ችሎትና ከመጋረጃ በስተጀርባ ቢሆን እንኳን ጋዜጠኞች በተለየ ክፍል ተቀምጠው ሂደቱን በድምጽ ሊከታተሉ የሚችሉበት ሁኔታ እንዲሟላ ማድረግ ከምስክሮች ደህንነት ጋር የሚያገናኘው ነገር የለም። በሚዲያዎቹ ዘገባ ላይም ምንም አይነት ገደብ ሊጣል አይገባም። በመጨረሻም እውነትና ንጋት ያደር ይጠራል እንዲሉ ከዚህ ክስ በስተጀርባ ያለው እውነታ ፈጥኖም ሆነ ዘግይቶ በህዝብና በታሪክ ፊት ገሃድ ይወጣል። ያኔ ታላቁ መጽሐፍ እንደሚለው ወይ እኛን ወይ ከሳሾቻችንን እውነት ነጻ ያወጣል። እስከዚያው ከእኛና ከከሳሾቻችን ባሻገር እውነቱ በፈጣሪ ዘንድ በክብር ይቆያል። ትላንትም ዛሬም ሁሌም ፈጣሪያችን ጋር ላለው እውነታ እንታመናለን። የሚመካ በእግዚአብሔር ይመካ። ፍትህ መጽሔት 3ኛ ዓመት ቁጥር 103 ጥቅምት 2013 ዓመተ ምህረት እስክንድር ነጋ ኢትዮጵያ ሌላ ላቲን አሜሪካን ሌላ በሚል ርዕስ ከእስር ቤት የፍርድ ቤት ሂደትን በሚመለከት ያቀረበው ጽሑፍ።